ቻፕተር 4 ስለ ቤዚክ ኮንሰፕትስ ኦፍ ክሪቲካል ቲንኪንግ ነው የምናየው። This chapter is about the power of disciplined thinking. ስነ ስርዓት ስላለው አስተሳሰብ ወይም ማሰብ እንዴት ማሰብ እንዳለብን ነው የሚነግረን የክሪቲካል ቲንኪንግ የሚለው ቻፕተር እና it is about learning to think for yourself and being your own person. ስለ ራሳችን እንዴት ማሰብ እንዳለብን እንዴት የራሳችን ሰው መሆን እንዳለብን ነው የሚነግረን እና in many high schools the emphasis of education tends to be on lower order thinking. በሃይ ስኩሎች በምናይበት ጊዜ የትምህርት ኤምፋሲስ ወይንም ትኩረቱ ምን ላይ ነው? lower order thinking አስተሳሰቡ lower order ነው። ያ ማለት lower order ማለት students are simply expected to passively absorb information and then repeat it back on tests. ተማሪዎቹ የተማሩትን ነገር አብዞርብ አድርገው የተቀበሉትን ኢንፎርሜሽን ወስደው ያንን ፈተና ላይ እንዲደግሙት ነው። ይሄ lower order thinking ያስባለበት ምክንያት just passively ነው። የተነገራቸውን ይወስዳሉ ከዛ ፈተና ላይ ይጽፋሉ። lower order thinking in college and universities በምናይበት ጊዜ by contrast the emphasis is on fostering higher order thinking. ይሄ higher order thinking ግን ማሳደግ ላይ ነው። higher order thinking ግን ዩኒቨርሲቲ እና ኮሌጅ ላይ በምናይበት ጊዜ ያ ምንድነው? the active intelligent evaluation of ideas and information. የተቀበሉትን አይዲያ ዝም ብለው የተቀበሉትን ነገር መጻፍ ሳይሆን በራሳቸው አገላለጽ መጻፍ የራሳቸውን አይምሮ እንዲጠቀሙ የራሳቸውን አስተሳሰብ እንዲጠቀሙ ስለሚያደርግ ነው higher order thinking የተባለው። ከራስ አንፃር ስለሚጻፍ ኢቫሉዌት ያደረጉትን ነገር ከውስጣቸው እንዲጽፉ ስለሚደረግ ይሄ higher order thinking ያስብለዋል በዩኒቨርሲቲ እና ኮሌጅ ያለውን። As Martin Luther King Jr. rightly puts it as the function of education is to teach one to think intensively and to think critically. ያው ማርቲን ሉተር ኪንግ ጁኒየር እንዳለው የትምህርት ዓላማው አንድ ሰው ኢንተንሲቭሊ እንዲያስብ ክሪቲካሊ እንዲያስብ በጥንቃቄ እንዲያስብ በጥልቀት እንዲያስብ የማሰብ ችሎታውን ለማሳደግ ነው ያንድን ሰው የትምህርት ዓላማ። The main goal of teaching critical thinking is therefore to teach students how to think. ይሄ የክሪቲካል ቲንኪንግ የመማራችን ዓላማ ደግሞ ተማሪዎች ወይንም ሰዎች እንዴት ማሰብ እንዳለባቸው how to become independent እንዴት ራሳቸውን መቻል እንዳለባቸው self directed thinkers and learners በራሳቸው የሚያስቡ self directed የሆኑ ቲንከሮች እንዲሆኑ አሳቢዎች እንዲሆኑ ተማሪዎች እንዲሆኑ ለማስቻል ነውና it is about the personal empowerment and enrichment that results from learning to use your mind to its fullest potential. ምን ለማድረግ ነው? ማይንዳችንን ወደ fullest potential ወይንም ማይንዳችን የሚችለውን ልክ ሙሉ በሙሉ ማይንዳችንን መጠቀም እንድንችል ለማድረግ ነው። ይሄን ቶፒክ የምንማረው ያንን ለማሳደግ ኢምፓወር ለማድረግ ነው። ስለዚህ አንድ በአንድ እናያለን። meaning of critical thinking. What is the meaning? Critical thinking can be defined as a wide range of cognitive skills and intellectual dispositions needed to effectively identify, analyze and evaluate arguments and truth claims. Critical thinking ማለት የሆነ አርጊውመንት ይኖራል፣ የሆነ ሐሳብ ይኖራል። ያንን ሐሳብ እንዴት ነው አይደንቲፋይ እየለየን ያለ ነው? ሐሳቡን አናላይዝ እየገመገምን ያለ ነው? ኢቫሉዌት እየመዘንን ያለ ነው? እንዴት ነው? ክሪቲካል ቲንኪንግ ሲባል በምን አይነት መልኩ ነው ሲባል በውጤታማ ኢፌክቲቭ በሆነ መልኩ ነው ያንን ሐሳብ አናላይዝ ማድረግ ያለብን። በስርዓቱ መገምገም መዝነን ስንረዳው ያ ብቃታችን ነው ወይንም ያ ስኪላችን ያ የመንገዘብ ኮግኒቲቭ ስኪላችን ክሪቲካል ቲንኪንግ ያስብለዋል ማለት ነው። ስለዚህ ክሪቲካል ቲንኪንግ ዲፊኒሽኖችን እናያለን። Critical means involving or exercising a skilled judgment or observation. Critical ስንል ምን ማለታችን ነው? skilled የሆነ ወይንም የለመደ ክህሎት ስኪል ማለት ክህሎት skilled የሆነ judgment የሆነን ሐሳብ በክህሎት ወይንም
እንደ ባለሙያ መመዘን ስንችል ጀጅ ማድረግ ስንችል ኦብዘርቭ እይታችንም ስኪል በሚሆንበት ጊዜ ይሄንን ማሳደግ ይሄ ባህሪ ካለን ነው ክሪቲካል የሚያስብለን እና in this sense critical thinking means thinking clearly and intelligently ስለዚህ በዚህ ሴንስ ክሪቲካል ቲንኪንግ ማለት ምንድነው በግልጽ ማሰብ thinking clearly and intelligently በብልሃት ማሰብ ነገሮችን በምናይበት ጊዜ እይታችን ጀጅመንታችን ምንድነው መሆን ያለበት ስኪልድ ነው መሆን ያለበት ዝም ብሎ እንዳልተማረ ሰው ዝም ብሎ ተራ ግምታዊ ሳይሆን ስኪልድ የሆነ ጀጅመንት ያስፈልጋል ክሪቲካል ስንልና more precisely critical thinking is the general term given to a wide range of cognitive skills and intellectual dispositions needed to effectively identify analyze evaluate arguments on and truth claims ብለናል ከላይ so moreover it helps us to discover and overcome personal preconceptions and biases አሁን ይሄ ለምንድነው የሚጠቅመው ክሪቲካል ቲንከር ስንኖር የምናስብበት መንገድ ባያዝ የሌለበት ወይንም ስህተት የሌለበት ወደ ስህተት ኮንክሉዥን አንደርስም ማለት ነው ፕሪኮንሰፕሽኖች አይኖሩም ቅድመ ግምት ወይንም ቀድሞ መገመት ነገር ያ ማለት ቀድሞ ውጤቱን የማወቅ ነገር ማለት ነው አይሆንም ለምን ከምን ተነስተን ነው ከያንን ሐሳብ ከሚደግፉ ነገሮች ተነስተን ነው ኮንክሉዥን የምናስቀምጠው እንጂ ዝም ብለን ቀድመን በገመት ነው ነገር ወይንም ዝም ብለን በባያዝ በስህተት አንሄድም ማለት ነው ስለዚህ ኮንክሉዥናችን ስህተት ውስጥ እንዳይወድቅ ያስችላል እንዲሁም to formulate and present convincing reasons critical thinker መሆናችን ሌላው ጥቅሙ ደግሞ አሳማኝ የሆኑ ምክንያቶችን እንድናስቀምጥ ይረዳናል ምን በማድረግ ረገድ ላይ in support of conclusion መደምደሚያ ላይ ስንደርስ አሳማኝ የሆኑ ምክንያቶችን እንድናቀርብ to make reasonable ምክንያታዊ እንድንሆን ወይንም to make reasonable intelligent decisions ምክንያታዊ የሆነ ብልህ የሆነ ውሳኔዎችን መወሰን እንድንችል about what to believe and what to do ምን ማሰብ እንዳለብን ምን ማመን እንዳለብን ምን ማድረግ እንዳለብን ያለብን ነገሮች ላይ ምክንያታዊ የሆኑ ብልህ የሆኑ ውሳኔዎችን ማስቀመጥ ላይ ይጠቅማል ማለት ነው critical thinking however it does not automatically follow that being intelligent means being able to think critically or reason about information in a useful effective and efficient manner intelligent ነው ማለት የሆነ ሰው ትምህርትን ያውቃል ወይንም ኢንተለጀንት ነው ጎበዝ ነው በምንልበት ጊዜ ያ ሰው የግድ ክሪቲካል ቲንከር ነው ማለት አይደለም አንዳንድ ሰው አካዳሚክ ትምህርት ላይ ጎበዝ ሆኖ ግን ክሪቲካል ቲንኪንጉ ያወረደ ሰው አለ ስለዚህ ኢንተለጀንትንና ክሪቲካል ቲንኪንግን ልናጋጭ አይገባም so being smart and intelligent is not sufficient በቂ አይደለም ክሪቲካል ቲንከር ለመሆን ያ ማለት ያለንን ኢንፎርሜሽንን በምን በጠቃሚ መንገድ በኢፌክቲቭ ማነር ማስቀመጥ ስንችል ማለት ነው ክሪቲካል ቲንኪንግ እና ክሪቲካል ቲንከር ለመሆን ኢንተለጀንት መሆን በቂ አይደለም critical thinking is a process or journey that helps us to arrive at the most useful helpful and most likely destinations when evaluating claims for scientific truths ጥያቄዎችን ገምግመን መዝነን ወደ ዩዝፉል ቦታ የምንደርስበት ወደ ጥቅም ወዳለው ቦታ ወደ አሪፍ ዴስቲኔሽን የምንደርስበት መንገድ ነው ክሪቲካል ቲንኪንግ አርጊውመንት ሊሆን ይችላል የተለያዩ ነገሮችን ሶልቭ በመናደርግበት ጊዜ የሚጠቅመን ማለት ነው ያ ጆርኒ ወዴት የሚያደርሰን ወደ ትክክለኛ ኮንክሉዥን የሚያደርሰን ፕሮሰስ ጆርኒ ክሪቲካል ቲንኪንግ ይባላል so critical thinking thus is thinking clearly thinking fairly thinking rationally thinking objectively and thinking independently ስለዚህ critical thinking ማለት በግልጽ ማሰብ fairly ማሰብ በፍትሃዊነት ማሰብ በምክንያታዊነት ማሰብ ወይንም ምክንያታዊ መሆን independently በራስ ማሰብ በነገሮች ላይ ሳይሆን በሌሎች ሰዎች ሐሳብ ላይ የሚነዳ አስተሳሰብ ይዘን በራስ ኢንዲፔንደንትሊ ማሰብ ኦብጀክቲቭሊ ማሰብ በራሳችን ማሰብ ነው
critical thinking እና it is a process that hopefully leads to an impartial investigation of the data and facts that remains not swayed by irrelevant emotion ስለዚህ ምንድነው ወዴት ነው impartial investigation አድሎ የሌለበት ወዴት የሚያደርስ በስሜት አንነዳም በኢሪሌቫንት የሆኑ ኢሞሽኖች ኮንክሉዥናችን ወይንም የምንደርስበት ድምዳሜ በዛ አይመራም ማለት ነው ኢምፓርሻል ኢንቨስቲጌሽን ነው የማይዘበራረቅ ነው ወደ ትክክለኛ ወደ ሆነ ዴስቲኔሽን የሚያደርሰን ፕሮሰስ ነው critical thinking therefore the aim of critical thinking is to arrive a well reasoned considered and justifiable conclusion ስለዚህ ወደ ትክክለኛ መደምደሚያ መድረስ ነው የክሪቲካል ቲንኪንግ ጎሉ ወይንም ኤሙ so the American philosopher John Dewey has defined critical thinking as John Dewey critical thinking እንዴት መሰላችሁ ዲፋይን ያደረገው an active persistent and careful consideration of a belief or supposed form of knowledge in the light of the grounds which support it and further conclusions to which it tends below definition ሰጥቷል አሁን በዚህ ዲፊኒሽን ላይ እየከፋፈልን እናያለን ረዘም ያለ ዲፊኒሽን ነው in this definition there are three main points ሶስት ዋና ፖይንቶች አሉ active persistent and grounds የሚሉ የመጀመሪያውን ፖይንት ነው active critical thinking is an active process ብሏል critical thinking is an active ብሏል እዚህ ጋር ምንድነው active ስንል by defining critical thinking as an active process the way is contrasting it with the kind of thinking in which you just receive ideas and information from other people what you might reasonably call a passive process እዚህ ጋር ጆን ዲዌ አክቲቭ ፕሮሰስ ነው በሚልበት ጊዜ ከምን ጋር ያነጻጸረ ነው ከፓሲቭ ፕሮሰስ ጋር ፓሲቭ ፕሮሰስ ማለት ዝም ብለን ኢንፎርሜሽን የተነገረንን መቀበል መስማት መቀበል ኦኬ እንደዚህ ነው እያልን መቀበል ያ ፓሲቭ ፕሮሰስ የተነገረንን አይዲያ ጀስት ሪሲቭ ማድረግ ምን ሳናረግ ሳንገመግመው እንዴት ለምን እንደዚህ ለምን ሆነ ሳንል ዝም ብለን መቀበል ይሄ ፓሲቭ ፕሮሰስ ነው ክሪቲካል ቲንኪንግ ግን እንደዛ ሳይሆን አክቲቭ ፕሮሰስ ነው ስለዚህ የፓሲቭ ተቃራኒ ነው ስንል ወይንም አክቲቭ ነው ስንል ሐሳቦችን ምንድነው ጥያቄ እያስነሳል ምን ማለት ነው እንዴት እንዲሆነ እያለን እየገመገምን ነው የሚጠቅመውን ወይንም ያመንበትን ነገር ብቻ ነው የምንቀበለው so for the way critical thinking is essentially an active process ያ ማለት one in which you think things through for yourself አያችዋ ነገሮችን ለራስ ማሰብ ለራስ ስንቀበል እንዴት raise questions yourself ጥያቄን በራስ ማስነሳት ይሄ ለምን ሆነ የሆነ ነገር ሲነገረን የሆነ ሐሳብ ሲመጣ ለምን እንደዚህ ሆነ ጥያቄዎችን በራስ ማስነሳት find relevant information yourself ጠቃሚ ኢንፎርሜሽኑን ከዛ ውስጥ በራሳችን ማግኘትና ሶን አያችዋ በራሳችን ነው ስለዚህ ጥያቄ እናስነሳለን ማለት ነው ክሪቲካል ቲንከር ስንሆን ምን ማለት ነው ይያልን የገባንን ነው እንጂ የምንቀበለው የተነገረንን ብቻ አይደለም የምንቀበለው rather than learning in a largely passive way from someone else ዝም ብሎ ከመቀበል ይልቅ አክቲቭ ፕሮሰስ ነው ክሪቲካል ቲንኪንግ ጥያቄን እያስነሳን በራሳችን ማሰብ በራሳችን ጥያቄ ማስነሳት በራሳችን አስፈላጊውን ኢንፎርሜሽን ማግኘት የመሳሰሉትን ይይዛል critical thinking is active ሲል ማለት ነው ሌላው ሁለተኛው the second point is that critical thinking is persistent and careful consideration ብሏል critical thinking is persistent and careful considerations of a belief ብሎ ነበር እና here there is contrasting critical thinking with the kind of unreflective thinking we all sometimes engage እዚህ ጋር ያነጻጸረ ያለው careful እና ማለት persistent and careful consideration ያስፈልገዋል በሚልበት ጊዜ ያነጻጸረ ያለው unreflective thinking ነው ያ ማለት አንዳንድ ጊዜ ዝም ብለን we sometimes jump to
a conclusion or make a quick decision without thinking about it ስለሆነ ነገር ሳናስብ ዝም ብለን መደምደሚያ ላይ እንደርሳለን ወይንም ኮንክሉዥን ላይ እንደርሳለን ስለ ነገሩ ሳናስቡላ በቃ እንደዚህ ከሆነ እንደዚህ ብለን ወደ መደምደሚያ እንደርሳለን ከዛ ጋር ያነጻጸረው እንደዛ አይደለም critical thinking. Of course sometimes we may have to do this because we need to decide quickly or the issue is not important enough to warrant careful thought. አንዳንድ ጊዜ እንደዚህ ልናደርግ እንችላለን ዝም ብለን ወደ ኮንክሉዥን ለምሳሌ ሱሪ ልንገዛ ብለን በቃ ይሄኛውን ሱሪ ስጠኝ መሄድ ይሄ ምን ሲሆን ነው ዲሲሽን ማያስፈልግበት ጊዜ ሲሆን ወይንም ያን ያህል ጥቅም ያለው ነገር ካልሆነ ዝም ብለን ወደ ኮንክሉዥን ደርሰን እንተዋለን ወይንም ወዲያው ዲሳይድ እናደርጋለን quickly ዲሳይድ እናደርጋለን but we often do it when we ought to stop and think when we ought to persist a bit ስለዚህ critical thinking ሲሆን ግን ዝም ብለን የምናስበው ዝም ብለን ኮንክሉዥን ላይ የምንደርሰው ነገር ሳይሆን ለጥቂት ጊዜም ቢሆን persistence ያስፈልጋል ለተወሰነ ጊዜም ቢሆን ቆይተን ማሰብ አለብን ኬርፉል በጥንቃቄ ነው ሐሳቡን ማሰብ ያለብን ያንን ነገር የመጣውን አርጊዩመንት ሊሆን ይችላል ወይንም የሆነ ዲሳይድ ማድረግ ያለብን ነገር ኬርፉሊ ነው persistent በሆነ መንገድ መሆን እንዳለበት ነው however the most important point in Dewey's definition lies in what he said about the grounds which support a belief in the further conclusion to which it tends ዋነኛው ሐሳብ እዚህ ጋር ጆን ዱዌ ባወራበት እዚህ ጋር ስለ critical thinking እዚህ ጋር the ground which support it and the further conclusions የሚለው ነው ምን ማለቱ ነው እዚህ ጋር what Dewey is saying no so to express it in a more familiar language is that what matters are the reasons we have for believing something and the implications of our beliefs እዚህ ጋር ማተር የሚያደርገው እዚህ ጋር ዱዌ ሊያወራ የፈለገው ማተር የሚያደርገው ምክንያቱ ነው የሆነ ነገር እንድናምን ወይንም የሆነ ነገር እንድንቀበል ያደረገን ነገር ምክንያቱ ሐሳቡን እንድንደግፍ ኮንክሉዥን ላይ እንድንደርስ ያደረገን ምክንያቱ ሪዘን ስለዚህ ሪዘን እና ኢምፕሊኬሽን የሚያሳየው ኢምፕላይ የሚያደርገው beliefአችን ኢምፕላይ የሚያደርገው ነገር ምንድነው ያንን belief እንድናደርግ እንድናምን ያደረገን ነገር ምንድነው ሐሳቡን እንድንደግፍ ያደረገን ነገር ምንድነው ሪዘን ላይ ነው ትኩረት የሚያደርገው so it is no exaggeration to say that critical thinking attaches huge importance to reasoning to giving reasons and to evaluating reasoning as far as possible ስለዚህ እዚህ ጋር critical thinking ምክንያትን ያዘ ነው ምክንያታዊነትን ያዘ ነው ምክንያት መስጠትን ያዘ ነው ምክንያቱን መገምገምን ያዘ ነው ስንል ማጋነን አይሆንም ማለት ነው ስለዚህ ከምክንያት ጋር በጣም የተያያዘ ነው so there is more to it than that but skillful reasoning is a key element critical thinking ከዚህም የበለጠ ነው ነገር ግን ዋናው ኤሌመንት ምንድነው skillful የሆነ reasoning ወይንም ምክንያታዊነት በጥበብ ምክንያትን ማስቀመጥ በጥበባዊ መንገድ ምክንያትን ማስቀመጥ ዝም ብሎ ምክንያት መደርደር ሳይሆን skillful የሆነ reasoning key element ነው so Dewey's definition though it is important misses some important features of critical thinking በጣም ጠቃሚ ቢሆንም የዲዌይስ ኢንፎርሜሽን ገና አንዳንድ ፊቸሮችን አጥቷል ወይንም ይጎለዋል let us see other definition given by Edward Glaser በሚባል ሰው የተሰጠውን ደግሞ ዲፊኒሽን እንይ ስለ critical thinking አንደኛ ምንድነው የሚለው an attitude of being disposed to consider in a thoughtful way the problems and subjects that come within the range of one's experience ምንድነው አንድን ፕሮብሌም ወይንም አንድን አርጊዩመንት አንድን ሐሳብ በታውትፉል ዌይ ወይንም በብልሃት ማሰብ እዚህ ጋር ማሰብን በደንብ ማሰብን ያ አቲቲዩድ ወይንም ያ ባህሪ ነው ክሪቲካል ቲንከር የሚያስብለው አንድን ሰው የመጣውን ነገር
ካለው ልምድ አንፃር ካለው ኤክስፒሪየንስ አንፃር በታውትፉል ዌይ ወይንም በደንብ በማሰብ ልናየው ይገባል ነው የሚለው የመጀመሪያው የኤድዋርድ ግላዘር። ስለዚህ ታውት ላይ ነው ወይንም ማሰብ ላይ ነው ትኩረት ያደረገው። ሌላው knowledge of the methods of logical inquiry and reasoning። እዚህ ጋር ደግሞ ሪዘኒንግ ምክንያታዊነትን ያስቀምጣል። ምክንያታዊ መሆን አለብን። ያ የምክንያታዊነት ዕውቀት ሊኖረን ይገባል። ክሪቲካል ቲንኪንግ ለማለት ምክንያታዊ ሎጂካል ኢንኩሪ መጠይቆችን ማስቀመጥ አለብን። መጠይቆቹም ሎጂካል የሆኑ እንዲሁም ሪዘኒንግ ምክንያቶችን ማስቀመጥ አለብን። ከምክንያታዊነት ጋር የተያያዘ ነው እና ሌላው some skill in applying those methods። እነዛን ሜተዶች ሁለተኛ ላይ ያየናቸው ሜተዶች ምን በማድረግ በአፕላይ በማድረግ ረገድ ደግሞ ስኪል ያስፈልጋል፣ ልምድ ያስፈልጋል ወይንም ችሎታ ያስፈልገናል ይላል የኤድዋርድ ግላዘር ዴፊኒሽን። If we closely observe Glazer's definition, it is immediately obvious that this definition owes a lot to Dewey's original definition። የኤድዋርድ ግላዘርን ዲፊኒሽን ስናይ ኦልሞስት ከዲዌይስ ዲፊኒሽን ጋር የተመሳሰለ ነው ወይንም የዲዌይን ሐሳብ የወሰደ እንደሆነ ማየት እንችላለን። ግላዘር uses the term evidence in place of grounds, but otherwise the second sentence is might the same። ሁለተኛውን ሰንተንስስ በምናይበት ጊዜ ተመሳሳይ ነው ከዲዌይስ ሐሳብ ጋር ተመሳሳይ ይሆናል። ዲዌይ ግራውንድ የሚለውን እሱ ኤቪደንስ ይለዋል። but there are 2 points which stands out in this definition። በግላዘር ዲፊኒሽን ሁለት ፖይንቶችን እናገኛለን። የመጀመሪያው the first sentence speaks about an attitude or disposition to be thoughtful about problems and recognizes that you can apply what he calls the methods of logical inquiry and reasoning። የመጀመሪያው ሰንተንስ ምንድነው የሚለው? attitude ያ ባህሪ ሊኖረን ይገባል። በምን thoughtful ልንሆን ይገባል ወይንም ሐሳብ ሊኖረን ይገባል። ያን የሚመጡ ችግሮችን ወይንም ያን የሚመጡ አርጊውመንቶችን ምን ማድረግ እንዳለብን ማሰብ እንዳለብን ይነግረናል። እንዲሁም ሁለተኛው ደግሞ ሎጂካል ኢንኩሪ ሪዘኒንጎችን አፕላይ ማድረግ እንዳለብን ይነግረናል እና with more or less skill እዚህ ጋር ስኪል ሊኖረን እንደሚገባ ችሎታ ሊኖረን እንደሚገባ እነዛን ሜተዶች ሎጂካል ኢንኩሪ ወይንም ሪዘኒንግ ምክንያታዊነትን ምን አፕላይ ለማድረግ እዛ የመጣልን ነገር ወይ የተሰጠን ሐሳብ ላይ አፕላይ ለማድረግ ስኪል ሊኖረን እንደሚገባ ይነግረናል። So the tradition has picked up on both these elements, recognizing that critical thinking is partly a matter of having certain thinking skills። ስለዚህ ከዚህ ተነስተን critical thinking partly ምን እንደሆነ ነው a matter of thinking skill የማሰብ ልምድ የማሰብ ችሎታ እንደሆነ መረዳት እንችላለን። but it is not just a matter of having these skills። ነገር ግን ይሄ ብቻ አይደለም፣ ይሄ ልምድ ብቻ እነዛን ሪዘኒንግ ምክንያቶች እንዴት አፕላይ ማድረግ አለብን የሚለውን ልምድ ብቻ መያዝ አይደለም critical thinking ማለት። it is also a matter of being disposed to use them። መጠቀም እንዴት መጠቀም እንችላለን የመጠቀምን ብቃት ነው ማለት ነው። ያ ስኪል የመያዝ ብቃት ብቻ ሳይሆን ያን ስኪል የመጠቀምን ብቃት ነው። Critical thinking combines these habits and abilities in approaching and understanding our experience። ስለዚህ critical thinking እንደዚህን ይይዛል። ልምዶችን አለ አይደል እዚህ ጋር ስኪል፣ ይሄን ሃቢት፣ ይሄን ኤቢሊቲ ብቃት ከምን ጋር ማያያዝ ነው? ከልምዳችን ጋር our experience ያሳለፍነው የላይፍ ኤክስፒሪየንሶች አሉ ከዛ ጋር አንድ ላይ አድርጎ የያዘ ነው፣ ኮምባይን አድርጎ የያዘ ነው ክሪቲካል ቲንኪንግ። ስለዚህ የሁሉም ነገር የስኪል የኤክስፒሪየንስ እነዛን ኤክስፒሪየንሶች እንዴት መጠቀም እንዳለብን ያለ አንድ ላይ ኮምባይን አድርጎ የሚይዝ ነው ማለት ነው ክሪቲካል ቲንኪንግ። The other most famous contributors to the development of critical thinking tradition is ሮበርት ኤኒስ። እንደገና ሮበርት ኤኒስ አለ ደግሞ ክሪቲካል ቲንኪንግን ምን ይላል መሰላችሁ? He defined critical thinking as reasonable, reflective thinking that is focused on deciding what to believe or do
ሪዘኔብል የሆነ ምክንያታዊ የሆነ ሪፍሌክቲቭ ቲንኪንግ ነው። ምን ላይ ነው ፎከስ የሚያደርገው? ምን ማመን እንዳለብን፣ ምን መስራት እንዳለብን ዲሳይድ እንድናደርግ እንድንወስን፣ ያን ለመወሰን ያለ ምክንያት ሪዘኔብል የሆነ ወይንም ሪፍሌክቲቭ የሆነ ቲንኪንግ ምክንያታዊ የሆነ አስተሳሰብ፣ ምን ማድረግ አለብን የለብን፣ ምን መስራት አለብን የለብንም የሚለውን ነገር እንድንወስን የሚያደርግ ምክንያታዊ አስተሳሰብ ይለዋል ክሪቲካል ቲንኪንግ። Notice that the emphasis on being reasonable and reflective in this definition is similar with the above two definitions. ያው ከላይ ያየነው ሁለቱ ዲፊኒሽኖች የዲዌ እንዲሁም የግላዘር ዲፊኒሽን ላይም አይተናል ምክንያታዊነት ሪፍሌክቲቭ መሆን። But notice also that Ennis speaks of deciding what to believe or do. Ennis ደግሞ እዚህ ጋር ምን ጨምሯል? ምን ማመን እንዳለብን ምን መስራት እንዳለብን መወሰን የሚለው ዲሳይዲንግ የሚለውን ጨምሯልና which was not explicitly mentioned in the above definition ከላይኛዎቹ ዲፊኒሽን ላይ explicitly በግልጽ ያልተቀመጠ ማለት ነው deciding what to believe or do የሚለው. So decision making is an important part of critical thinking in Ennis conception. ስለዚህ የኤኒስን ኮንሰፕሽን በምናይበት ጊዜ ዲሲሽን ሜኪንግ ዲሳይድ ማድረግ ውሳኔ መወሰን ኢምፖርታንት ፓርት ነው የክሪቲካል ቲንኪንግ። So what we learn from Ennis definition is that when we make a decision we should be serious about it. ስለዚህ ከኤኒስ ዲፊኒሽን ምን መረዳት እንችላለን? ውሳኔ በምንወስንበት ጊዜ ሲሪየስ መሆን አለብን ወይንም ትኩረት ማድረግ አለብን። The decision may be about purchasing a phone. decision ወይንም የወሰነው ውሳኔ ስልክ መግዛት ሊሆን ይችላል። Or it may be about choosing a department መምረጥ ሊሆን ይችላል። Or any other issues በህይወታችን ማንኛውም ኢሹ ሊሆን ይችላል። ግን ምን መሆን አለብን? ሲሪየስ መሆን አለብን decision make ስናደርግ። But we should employ critical thinking to make a decision. ስለዚህ ያን ውሳኔ ለመወሰን ክሪቲካል ቲንኪንግን ማስገባት አለብን። ማሰብ ያለብን ነገር ክሪቲካሊ ነው። ለምሳሌ ስልክ ስንገዛ ምንድነው የተለያዩ ሪዘኖችን ማስቀመጥ አለብን። ለምንድነው ሳምሰንግ መገዛው? ለምንድነው አይቴል መገዛው? አይፎን ለምን ገዛለሁ? ማስቀመጥ ነገሮች ዝም ብለን ሳናስብ ሄደን መግዛት እንችላለን። ያንን ዲዌ ምን ብለዋል? ፐርሲስተንት ያልሆነ ምን ብለዋል? ፐርሲስተንት ክሪቲካል ቲንኪንግ ፐርሲስተንት ሊሆን ይገባል። ኬርፉል ኮንሲደሬሽን ፐርሲስተንት ኤንድ ኬርፉል ኮንሲደሬሽን ያለው ማለት ነው። ማስቀመጥ አለብን፣ ምክንያቶችን ማስቀመጥ አለብን። ካሜራው እንደዚህ ነው፣ ምንድነው የምፈልገው? ካሜራ ነው ወይስ ስቶሬጅ ነው? አንዳንድ ስልኮች ስቶሬጃቸው አሪፍ ሆኖ ካሜራ ጥራታቸው ያንሳል። አንዳንዱ ካሜራ አሪፍ ሆኖ ስቶሬጁ ያንሳል፣ ራሙ ይታያል። ብዙ ነገር ዲሳይድ እናደርጋለን። ስለዚህ እኔ የምፈልገው ምንድነው? ብዙ ፋይሎች እንዲይዝልኝ ፋይሎችን ለማንበብ ምናምን ነው ወይስ አሪፍ ካሜራ እንዲያነሳልኝ ነው? ስለዚህ አሪፍ ካሜራ የምፈልግ ከሆነ ካሜራው ላይ ነው ትኩረት ማድረገው፣ ስቶሬጁ ቢቀንስም ቢጨምር። ስለዚህ ያ ነው ክሪቲካል ቲንከር መሆን አለብን የተባለው። ከፕራይስ አንፃር እናያለን፣ ከብዙ ነገር አንፃር እናያለን እንጂ የመጣልንን ዝም ብለን ይሄ ስንት ነው 10,000 በቃ ብለን አንወስድም። ስለዚህ ክሪቲካል ቲንኪንግን ልናስገባ ይገባል በዲሲሽናችን ውስጥ። ያን ነው የሚለን ኤኒስ። Here is another important definition of critical thinking is given by Richard Paul. በሪቻርድ ፖል የተሰጠ ሌላ ዴፊኒሽን ደግሞ አለ። ክሪቲካል ቲንኪንግ is that mode of thinking about any subject, content or problem in which the thinker improves the quality of his or her thinking by skillfully taking charge of the structure inherent in thinking and imposing intellectual standards upon them. ማንኛውም ሰብጀክትን ስናስብ፣ ማንኛውም ፕሮብሌም፣ ማንኛውም ህይወታችን ላይ ማሰብ የሚያስፈልግ ነገር ስናስብ በምን አይነት መንገድ? በጥንቃቄ ኢንተሌክቹዋል ስታንዳርዶችን ኢምፖዝ እያደረግን በእነሱ ላይ ምክንያታዊነትን ኢምፖዝ እያደረግን እዛ ጥያቄው ላይ ወይንም እዛው ሐሳብ ላይ እዛ አርጊውመንት ላይ
ኢምፖዝ እያደረግን የምናስብበት መንገድ ነው። የራሳችንን ኳሊቲ የህይወታችንን ኳሊቲ ደግሞ የምናሳድግበት መንገድ የማሰባችንን ብቃት የምናሳድግበት መንገድ ነው ይላል በዚህ በሪቻርድ ፖል ዲፊኒሽን። እና ፖል አሶሲየትስ ክሪቲካል ቲንኪንግ ዊዝ ሪፍሌክቲንግ ኦን ታውትስ ከሐሳብ ጋር ነው ክሪቲካል ቲንኪንግን ያገናኘው ሐሳብን ሪፍሌክት ከማድረግ ጋር። this definition is interesting and somehow looks different from other definitions given above እና ደስ የሚል ዲፊኒሽን ይመስላል። ከላይ ካየናቸው ደግሞ ለየት ያለም ይመስላል። it draws attention to a feature of critical thinking on which scholars in the field seem to be largely agreed እዛ በፊልዱ ያሉ የተለያዩ ጻፊዎች ወይንም ሰዎች የሚስማሙበት ዲፊኒሽን ያስቀመጠ ነው። that the only realistic way to develop one's critical thinking ability is through thinking about one's thinking ምንድነው የሚለው ክሪቲካል ቲንኪንጋችንን የምናሳድግበት መንገድ በማሰብ እንደሆነ። ስለዚህ በሌላ ቋንቋ ምን ማለት ነው? thinking about one's thinking ስለማሰብ ማሰብ አለብን ወይንም ስለሐሳቡ ማሰብ እንዳለብን። ይሄ ደግሞ ሜታኮግኒሽን ይባላል። ስለማሰብ ማሰብ አለብን፣ ስለሐሳቡ ማሰብ አለብን and consciously aiming to improve it by reference to some model of good thinking in that domain እና ውስጡ ላይ ይነግረናል እንዴት ማሳደግ እንዴት እንደሚያሳድግልን ስለማሰብ ስናስብ እንዴት እንደሚያሳድግልን ኳሊቲያችን የማሰብ ቲንኪንግ ኳሊቲያችን እንዴት ኢምፕሩቭድ እንደሚሆን ይነግረናል። one last definition is worth reviewing. Michael Scriven has defined critical thinking as ማይክል ስክሪቨን ደግሞ የመጨረሻ ዲፊኒሽን ነው እዚህ ጋር የምናየው። ክሪቲካል ቲንኪንግ ምን ብሏል? skilled and active interpretation and evaluation of observations and communications, informations and argumentations። ያው እስካሁን እንዳየነው ነው። skilled የሆነ active interpretation፣ evaluation መገምገም ያንን ያየነውን ነገር ያንን ኢንፎርሜሽን ወይንም አርጊመንቴሽን መገምገም ስኪልድ የሆነ ወይንም በብልሃት በጥበብ መገምገም እንደሆነ ነው እስካሁን ያየን እንደመጣ ነው የሚመሳሰል ዲፊኒሽን ነውና he argued that critical thinking is an academic competency akin to reading and writing and is similarly fundamental importance። ክሪቲካል ቲንኪንግ እንደ መጽሐፍ እንደ ማንበብ ከአካዳሚክ ኮምፒተንሲ ጋር ተመሳሳይነት እንዳለው ይናገራል ማይክል ስክሪቨን። it is worth unpacking Scriven's definition a little። እሺ አንፓክ እናድርገው። ምንድነው ያለው? እየዘረዘረን ነው። he defines critical thinking as a skilled activity for reasons similar to those mentioned above። ከላይ እንዳሉትም ክሪቲካል ቲንኪንግ ስኪል አክቲቪቲ እንደሆነ ጥበብን የሚጠይቅ ወይንም ልምድን የሚጠይቅ አክቲቪቲ ስኪል ክህሎትን የሚጠይቅ አክቲቪቲ እንደሆነ አውርቷል። he point out that thinking does not count as critical merely because it is intended to be any more than thinking counts as scientific simply because it aims to be። ምን ይላል? ቲንኪንግ ወይንም ማሰብ ክሪቲካል አያስብልም ወይንም ቲንኪንግ does not count as ክሪቲካል አያስብልም። ዝም ብለን የምናስበው እለት ተዕለት የምናስበው ሐሳብ አለ ያ ክሪቲካል ቲንኪንግ አያስብልም ወይንም ክሪቲካል አያስብልም። ቲንኪንግ ኖርማሊ ሳይንቲፊክ ነው። but to be ክሪቲካል ለመባል ቲንኪንጉ ምን መሆን አለበት ነው እሱ የሚለው። ቲንኪንግ has to meet certain ስታንዳርዶች አሉት። ዝም ብሎ ቲንኪንግ ዝም ብሎ ማሰብ ክሪቲካል አያስብልም። ክሪቲካል ለመባል ምን ያስፈልጋል? ስታንዳርዶች ያስፈልጉታል። እነዛን ስታንዳርዶች ይዘረዝራል። አንደኛ ክላሪቲ፣ ያ ሐሳቡ ወይንም ቲንኪንጉ ክሊር መሆን አለበት፣ ግልጽነት ያለው። ሌላኛው ሪሌቫንስ፣ አንዱ ከሌላው ጋር የሚግባባ ሐሳብ መሆን አለበት። የተነሳው ሐሳብ ግንኙነት ያለው ከኮንክሉዥኑ ጋር ግንኙነት ያለው ሐሳብ። ሪዘኔብልነስ፣ ምክንያታዊነት እና እነዚህን የመሳሰሉ ስታንዳርዶችን ከያዘ ነው ቲንኪንግ ክሪቲካል የሚሆነው።
እንጂ just normally thinking critical አይሆንም ነው የሚለው። one may be more or less skilled as this በእነዚህ ደግሞ አንዳንድ ሰው የተሻለ ስኪል ሊኖረው ይችላል ወይንም ስኪል ላይኖረው ይችላል። ስለዚህ ያ ይለያየዋል ማለት ነው ሰው ከነዚህ ስታንዳርዶች አንፃር። ስለዚህ ጥሩ ክሪቲካል ቲንከር የሆነ አለ፣ ጥሩ ክሪቲካል ቲንከር ያልሆነም አለ። ስለዚህ ስኪል ይለያያል። he defined critical thinking as an active process partly because it involves questioning and partly because the role played by metacognition እና አክቲቭ ፕሮሰስ ነው ብለዋል። ከላይ እንዳሉትም ዲዌ እንዳለውም አክቲቭ ፕሮሰስ ነው ብለዋል። ክሪቲካል ቲንኪንግ ለምንድነው ጥያቄ የያዘው ወይንም ጥያቄ ማስነሳትን የያዘ ለምን እንዴት እንዲሆን የሚሉ ጥያቄዎችን የያዘ ስለሆነ እንዲሁም ሜታኮግኒሽን ስላለው። ሜታኮግኒሽን ምንድነው? ቲንኪንግ አባውት ዋንስ ቲንኪንግ ወይንም ስለ ሐሳቡ ማሰብ የሚለውን ዴፊኒሽን ይይዛል። he includes interpretation of texts, speech, film, graphics, actions and even body language because like explanation, interpretation typically involves constructing and selecting the best of several alternatives and it is crucial preliminary to drawing conclusion about complex claims እና ኢንተርፕሬቴሽን የሚለውን ደግሞ ኢንክሉድ አድርጓል። ኢንተርፕሬቴሽን ስንል ቴክስትን የምንተረጉምበት መንገድ። አሁን አንድ ሰው ክሪቲካል ቲንከር የሚያስብለው የሚተረጉምበት መንገድ፣ ነገሮችን ንግግርን የሚተረጉምበት፣ ፊልምን ሲያይ የሚተረጉምበት መንገድ፣ ግራፊክስ ሲያይ፣ አክሽኖችን ሲያይ፣ ኢቨን ቦዲ ላንጉዌጅ የሰውን ቦዲ ላንጉዌጅ ፌሻል ኤክስፕሬሽኖችን አይን ከፍ ዝቅ ማለት የእጅ ሰውነቱን በማየት ቶሎ የሚረዳ ሰው ክሪቲካል ቲንከር ነው እንላለን። ስለዚህ እነዚህን ኢንተርፕሬቴሽኖችን ይይዛል ማለት ነው በዚህ ዲፊኒሽን በማይክል ስክሪቨን ዲፊኒሽን። ምክንያቱም ኢንተርፕሬቴሽን ምን የያዘ ነው? ከብዙ አማራጮች መምረጥን የያዘ ስለሆነ ኮንክሉዥን ላይ ለመድረስ ብዙ አማራጮች ከብዙ አማራጮችን መርጠን ነው ኮንክሉዥን ላይ የምንደርሰው። ለዛ ኢንተርፕሬቴሽንን ይጨምራል ማለት ነው። he includes evaluation because this is the process of determining the merit, quality, worth or value of something and much critical thinking is concerned with evaluating the truth, probability or reliability of claims. Scriven ኢቫሉዌሽንን ጨምሯል፣ መመዘንን ወይንም መገምገምን። ለምን? ይሄ ወሳኝ ፓርት ነው ክሪቲካል ቲንኪንግ ላይ መገምገም። ያን የተቀበሉትን ሐሳብ ያ ኢንተርፕሬት ተደርጎ የተወሰደው ሐሳብ ምን መሆን አለበት? መገምገም አለበት። ጥቅሙ ኳሊቲው ምንድነው? ምን ያህል ጥቅም አለው? ምን ያህል ወርዝ ነው? ምን ያህል ቫልዩ ነው? ቫልዩ ምን ያህል ነው የሚለው እና አብዛኛው ክሪቲካል ቲንኪንግ የሚሰራው እዚህ ኢቫሉዌሽን ላይ ነው ማለት ነው። ትክክለኛነቱን ኢቫሉዌት ማድረግ፣ ፕሮባቢሊቲ ወይንም ሪሊያቢሊቲ ምን ያህል የመሆን እድል አለው የሚለውን ኢቫሉዌት ማድረግ ነው። ኢቫሉዌሽንን ይጨምራል። the above definitions so may not give exhaustive definition by themselves ከላይ ያሉ ዲፊኒሽኖች ሙሉ ዲፊኒሽን ላይ ሰጡ ይችላሉ ስለ ክሪቲካል ቲንኪንግ። they nevertheless provide an important conception of critical thinking together ቢሆንም ግን አንድ ላይ ሲሆኑ ስለ critical thinking ወሳኝ ኮንሰፕት ይሰጡናል። so before closing the explication of critical thinking, however, we should focus on the other aspects of critical thinking. ስለዚህ ስለ critical thinking መዘርዘራችንን ከመዝጋታችን በፊት ስለ ክሪቲካል ቲንኪንግ ፎከስ ማድረግ ያለብን አስፔክቶች አሉ። ክሪቲካል ቲንኪንግ is sometimes referred to as critico-creative thinking. ክሪቲካል ቲንኪንግ ክሪቲኮ-ክሪኤቲቭ ቲንኪንግ ይባላል አንዳንድ ጊዜ። ያ ማለት ነው ክሪቲኮ-ክሪኤቲቭ ሁለት ቃል የያዘ ነው፣ ክሪቲካል እና ክሪኤቲቭ ከሚለው። ሁለት ምክንያቶች አሉ እንደዚህ የተባለበት ምክንያት። the first is that the term critical thinking is sometimes thought to sound rather negative, as though one's only interest is in adversely criticizing
other people's arguments and ideas አንዳንድ ጊዜ critical thinking እንደ ኔጌቲቭ ነው የሚነሳው ክሪቲካል ስንል መተቸት ክሪቲሳይዝ ማድረግ የሚወድ ሰው አለ ዝም ብሎ መተቸትን የሚወድ ሰው ስለዚህ ዝም ብሎ መተቸት ነው ወይ ክሪቲካል ቲንኪንግ የሚል ዲፊኒሽን ውስጥ ሊወስደን ይችላል ወደ ኔጌቲቭ ዲፊኒሽን ነገር ግን እንደዛ አይደለም ክሪቲካል ቲንኪንግ ለዛ ነው ክሪቲካል ቲንኪንግ ምን ተብሎ ይጠራል ክሪቲኮ ክሪኤቲቭ ክሪቲካልን ክሪኤቲቭ የያዘ ነው ክሪቲካልን ክሪኤቲቭ የሚሉ ቃላትን የያዘ ነው so ሁለተኛው this would be a serious mistake since and this is the second reason to be good at evaluating arguments and ideas one often has to be very imaginative and creative about other possibilities alternatives alternative considerations different options and so on ስለዚህ አንድ ሰው ምን መሆን አለበት ዝም ብሎ መተቸት ብቻ ሳይሆን ክሪቲካልና በተጨማሪ ክሪኤቲቭ መሆን አለበት ሌሎችን መንገዶች በማየት የሆነ ሐሳብ ሲነሳ ኦኬ በዚህ ቢወስድ ይላል ሌሎች ፖሲቢሊቲዎችን በማየት ሌሎች ኮንሲደሬሽኖችን በማየት ረገድ ብቃት ሊኖረው ይገባል ያ ደግሞ ክሪኤቲቭ ያስብለዋል so to be a good judge of issues it is not enough to see faults in what other people say ስለዚህ አሁን አሪፍ ዳኛ ለመሆን ወይንም አሪፍ ገምጋሚ ለመሆን ነገሮችን ለመገምገም የሌላን ሰው ስህተት መልቀም ብቻ አይደለም ሌላ ሰው ሲያወራ ምን ተሳሳተ ሌላ ሰው እንትን ሲል ሲያደርግ ምን ተሳሳተ ብቻ አሪፍ ጀጅ አያደርገንም you need to base your judgment on the best arguments you can devise in the time available ባለን ጊዜ አሪፍ ጀጅመንት ለማድረግ አሪፍ አርጊውመንቶች ላይ ነው ትኩረት ማድረግ ያለብን አሪፍ ሐሳቦች ላይ ነው ትኩረት ማድረግ ያለብንና and this often requires you to think of relevant considerations other than those present ስለዚህ ምንድነው ወሳኝ የሆኑ ነገሮች ላይ ትኩረት እንድናደርግ ያስፈልገናል ማለት ነው እዚህ ጋር አሪፍ ጀጅ ለመሆን so look at issues from different points of view ኢሹዎችን ከተለያዩ አቅጣጫ ማየት የሆነን ሐሳብ በሚመጣበት የተለያየ እይታ ያስፈልጋል ከተለያየ አቅጣጫ በተለያየ ሳይድ ማየት አለብን imagine alternative scenarios and የተለያዩ ሴናሪዮችን ማሰብ አለብን የተለያዩ ፖሲቢሊቲዎች and perhaps find other relevant information አስፈላጊ ኢንፎርሜሽን ማግኘት አለብን so in short you will need to be quite creative በሌላ ቋንቋ ማለት ነው ክሪኤቲቭ ልንሆን ይገባል ማለት ነው ነገሮችን በተለያየ ፖይንት ኦፍ ቪው ማየት አለብን ስንል የተለያዩ ኦልተርኔቲቭ ሴናሪዮችን ማሰብ አለብን ስንል ክሪኤቲቭ መሆን አለብን ማለታችን ነው ስለዚህ ያ ተደማምሮ ክሪቲካል ቲንከር ያደርገናል so for this reason some writers have wanted to speak of critico-creative thinking to emphasize the positive imaginative aspects of critical thinking ስለዚህ አንዳንድ ጻፊዎች critico-creative thinkingን ስለ creative thinking ለማውራት ይሞክራሉ ምንን ለማሳየት ፖዚቲቭ ሳይዱን ለማሳየት critico-creative thinking ወይንም critical thinking ማለት ኔጌቲቭ ሳይሆን ፖዚቲቭ ሳይድ እንዳለው ለማሳየት ይሞክራሉ unfortunately the result is rather cumbersome expression so we shall use the term critical thinking which is now so widely used widest understanding it in this positive imaginative sense ነገር ግን ምንም ፖዚቲቭ እንደሆነ ለማሳየት ቢሞክሩ የኤክስፕሬሽኑ የማይመች ሆኖ ነበር የተገኘው ግን አሁንኛ ማሰብ ያለብን ክሪቲካል ቲንኪንግ ሲባል ፖዚቲቭ እንደሆነ አንደርስታንዲንግ ኢቲን በፖዚቲቭ መንገድ ማሰብ እንዳለብን ነው ስለዚህ in short critical thinking ምንድነው ጠቅላላ ስናደርገው a kind of evaluative thinking መገምገም ሐሳብን እየገመገምን evaluative thinking ነው which involves both criticism and creative thinking ምንና ምንን የያዘ ክሪቲሲዝምና ወይንም ትችትንና ክሪኤቲቪቲን የፈጠራ ብቃትን የያዘ ነገሮችን በተለያየ አቅጣጫ ማየት ብቃትን የያዘ ነው and which is particularly concerned with the quality of reasoning or argument that is presented in support of a belief or
a course of action ከምን ጋር የተያያዘ ከምክንያታዊነት ጋር reasoning የሪዘኒንግ ብቃት ምክንያት የማስቀመጥ ብቃት ምን ሰፖርት በማድረግ ነገር ኮንክሉዥንን ወይንም ቢሊፍን የሆነን ሐሳብ የሆነን ድምዳሜ በመደገፍ ረገድ ምክንያት ማስቀመጥን የያዘ እንደሆነ ስለ ክሪቲካል ቲንኪንግ በመናስብበት ጊዜ